አሁን እዚህ ስቱዲዮ አጠገቤ ባልደረቦቼ አሉ። ከነሱ ጋር ቆይታ አደርጋለሁኝ። ስለ ጥላሁን ከተጻፉ መጽሐፎች ውስጥ ጥላሁን ገሰሰ የህይወት ታሪኩና ሚስጥር የሚለውን ዘካሪያ ማህመድ ነው። ዘካሪያ አለ አጠገቤ። እንዲሁም በእለቱ ጥላሁን ገሰሰ ሲያርፍ መጀመሪያ የተነገረው እንግዲህ ለሸገር ኤፍኤም ነው። በዛ ቀብር ማስፈጸም ውስጥ ደግሞ ከነበሩ ሙያተኞች መካከል አርቲስት አበበ ባልቻም አንዱ ነበር እና ሁለቱም አሉ። ዘኪ ካንተ ልጀምርና መጽሐፉ ላይ የጥላሁን የህይወት ታሪክ ብዙ ግዎች የተዛባ የሚሉት ነገር አለ። ስለ ጥላሁን ውልደቱም እድገቱም ባጭሩ አንተ መጽሐፍ ላይ ግን የተካተተውን ብዙ ቦታ ሪፈር እንዳደረግ ያልጻሃልና ስለ ጥላሁን ትውልድ ቦታውንና እድገቱን በተመለከተ ሲያሳጥረ ነገር የትውልድ አመሰግናለሁ መጀመሪያ ለዚህ ስለጋበዝከኝ እና ጥላሁን ዛሬ አስረኛ ሙት ዓመቱን ስለምንዘክር በጣም ያው በሙያዎቹ በሰራቸው ስራዎች የራሱን ሀውልት የተከለ ሰው ነው ጥላሁን እና በየዓመቱ እንደዚህ እናስታውሰዋለን። ጥሩ ነው። ጥላሁንን በተመለከተ ከውልደቱ ጋር በተገናኘ ያው የተዛባ መረጃ ነበረ ለብዙ ዓመታት በራሱን ጭምር የሚነገር የነበረ ምክንያት አለው። እሱ ዝርዝሩን አንገባበትም። ነገር ግን እኔ ይህን መጽሐፍ ስጽፍ የጻፍኩት በቤተሰብ ታሪክ ማስታወሻ ላይ ተመስርቼ ነው። የቤተሰብ ታሪክ ማስታወሻውን የጻፉት አቶ ፈይሳ ሀሰና ቤኛ ይባላሉ እና ከሳቸው ማስታወሻ ላይ አንዷን ብቻ ቀንጭቤ ላውራ። ዕለተ አርብ የምትለውን እኔ ነኝ የጨመርኩት ወደ ኋላ ተመልሼ። ዕለተ አርብ መስከረም 17 ቀን 1933 የመስቀል በዓል ዕለት መላው ቤተሰባችን በወላጅ አባቴ በአቶ ሐሰና ያቤኛ እልፍኝ ተሰብስበን ነበር። ከእኩለ ቀን በኋላ በትልቁ እልፍኝ ጌጤነሽ በምጥ ተያዘች። ጽንሱ በሆዷ ውስጥ ፋፍቶ ስለነበር ምጧ ረጅም ሰዓት ወሰደ። በዚህም ምክንያት ጌጤነሽ ደካከመች። ምጧ በተራዘመ ቁጥር ድካሟ አበርትቶ አቅም እያጣች በመሄዷ ለእሷም ሆነ ለልጇ ሕይወት በጣም ሰጋን። ቤተሰቡ በሙሉ ጸሎትና ልመና ያደርግ ጀመር። በመጨረሻም ከቀኑ 10 ሰዓት ሲሆን ጌጤነሽ ወንድ ልጅ ተገላገለች። የጌጤነሽ እናት ነገዬ አብደላ ዲንሳም ለተወለደው ልጅ ደገፋ ስትል ስም አወጣችለት ይላሉ። ይሄ የአቶ ፈይሳ የቤተሰብ ታሪክ ማስታወሻ ላይ የተጻፈ ነው እና እዛ ቦታ ላይ የነበሩ ሰው የጻፉት ማለት ነው። በተወለደ ጊዜ የወጣለት ስም አያትየው ወይዘሮ ነገዬ አብደላ ያወጡለት ስም ደገፋ ነበረ። የተወለደው ከወሊሶ 12 ኪሎ ሜትር ራቅ ብላ ጉሩራ የምትባል ከተማ አለች። ከጉሩራ ከተማ ደግሞ ትንሽ ወጣ እንዳልክ የገጠር ቀበሌ ያለች ሶዮማ የምትባል እዛሽ ቦታ ላይ ነው የተወለደው። ቦታው ላይ ሄጄ አይቻታለሁ። የጥላሁን ቤተሰቦች አሁንም ድረስ እዛ ቦታ ላይ አሉ፣ የእናቶ ፈይሳ ቤተሰቦች እና አዲስ አበባ ጠመንጃ ያዝ ሰፈር ተብሎ ለረጅም ዘመን የኖረው ናሬሽን ሙሉ በሙሉ ትክክል አይደለም። እዛ ነው የተወለደው። ያንን ነገር ደግሞ በኋላ ለማረጋገጥ በሞከርኩኝ ሙከራ ሳደርግ ጋሽ ማህሙድ ኢንተርቪው አድርጌው ነበር ለዚሁ መጽሐፍ ስራ እና ጋሽ ማህሙድ ጥላሁን የት ነው የተወለደው ስለው ጉሩራ አለኝ። ኢንስታንትሊ በቃ ምንም ሰከንዶች አልፈጀም፣ ጉሩራ አለኝ። ጉሩራ ዋግሌ ያለችዋ ትንሽ የምትታወቅ ከተማ አነስተኛ ከተማ ዛለች እና ከእንትን ላይ ወደ ጅማ አብረው ይሄዳሉ ለኪነት ስራ እና ከጉሩራ አለፍ እንዳሉ ወደ ግራ ነው የምትገኘው እቺ ሶዮማ የምትባለው የገጠር ቀበሌ፣ እዛ ጋር የተወለድኩት ብሎ ነግሮኛል ብሎ ጋሽ ማህሙድ ነግሮኛል። በህይወት ስላለ እሱም ሊናገረው የሚችል ነገር ነው። በጣም አመሰግናለሁ ጋሻቢ። እንግዲህ ውልደቱን ያው ብዙ ታሪኩን ብዙዎቻችን እናውቃለን፣ ያው እያነበብንም እየሰማንም ዝም ሙዚቃዎችንም እየሰማን። ወደ ቀብሩ ከመሄዳችን በፊት የጥላሁን ዘፈን የእናንተን የልጅነትና የወጣትነት ጊዜ ያሳለፋችሁበት ነው እና የጥላሁን ሙዚቃ ለየት የሚያደርገው ምንድን ነው? የግል አስተያየትን ከዛ ልጀምር። ብዙ ነገሮች ይኖራሉ። እኔ የሙዚቃ ትሁት አድማጭ እንጂ የእውቀት ክህሎት የለኝም ለመተንተን በዚህ ብዬ፣ ግን የሚሰጠኝ ከፍ ያለ የስሜት እርካታ አለ ዘፈኖቹን በምሰማበት ጊዜ። ሌላውና በጣም የሚደንቀኝ ነገር ምናልባት ዛክ ሊነግረኝ ይችላል፣ ከ14 ወይም ከ15 ዓመቱ ጀምሮ ይዘፍናል ጥላሁን
እና ከ55 አመታት ያህል ዘፍኗል። በዚህ ጊዜ ውስጥ እንግዲህ በጣም ፋሲሌት የሚገርሙኝ ነገሮች አሉ። አብሬውም ለተወሰነ ጊዜ በቅርበት አቀዋለሁኝ እና በዚህ ጊዜ ውስጥ ጥላሁን የዳራቸው ሰዎች ዘፍኖ ልጅ ወልደው የልጅ ልጅ አይተው የልጅ ልጃቸውንም ጭምር ድሯል ዘፍኖ እና የእትኑ የነበረበት የስራ ጊዜና የፈጠራ ጊዜው እና ዘመኑ በጣም ረጅም ነው። ምናልባት በዛ አኩያ የሆነ ብዙ ሰው አላቀም። እርግጥ ማሙድ ማለ ከሱ በኋላ ነው አለባየሁም ይኖራል፣ ግን ስፋቱ በጣም ትልቅና ረጅም ነው። ይሄ አንደኛው ነው። ሁለተኛው በየአንዳንዱ ሰው ጋራ ሊያያዝ የሚችል ከህይወቱ ከአመለካከቱ ከግንዛቤው ጋር ሊያያዝ የሚችል ዘፈን ይዘፍናል። ግጥሞቹን ደግሞ የሚሰጡት ሰዎች ለማንም ከሚሰጡት ይልቅ ጥላሁን በሚዘፍንበት ጊዜ የበለጠ የሚፈልጉትን ነገር ያስተላልፍላቸዋል። ከሁሉ በላይ ግን በጣም የሚደንቅ አይነት ድምጽ አለ። ምንም ምሳሌም እኩያም ልሰጠው ማችለው ነው እና በወቅቱና በሰዓቱ ደግሞ ወደኛ ወደ ልባችን ደርሷል። በጣም ግን እንዲያው ሁለታችሁም የጥላሁን ድምፁ ወይስ እሱ ጋር ሲመጣ ማሳመር ነው ዘመን የማይሸሩ እስከዚህ ሰዓት እስከዚህ ጊዜ የዘለቁ ዘፈኖቹ ሚስጥራቸው ምንድን ነው? ከድምፁ ጋር ብቻ ማያያዝ ይቻላል ወይስ ቱባ ይሆናል? አንዳንድ ጊዜ በተለይ በኋላ ላይ በቴሌቪዥን በምናይበት ጊዜ ለዘፈኖቹ የሚሰጣቸውም እንቅስቃሴዎች ራሳቸው የተለየ አርገ ልታዩ ትችላለህ። እንዲያውም አንድ ጊዜ ትዝ ይለኛል ዚቀኛው ጆሮ የሚለውን ቲያትር አንድ ገቢር ቲያትር ነው። እሱን ጋዜጸጋዬ ሲጽፈው እና ወጋዮ ሲጫወተው አንድ ካራክተር ነበረ እዛ ላይ ያለውን ጥላሁን እንዲጫወተው ይፈልግ ነበረ። ነግሮኛል ስለ ሙዚቀኛ ነው እና ትራምፔት ስለሚጫወት ሰው ነው እና ነሐስ ከንፈር ይበላል ምናምን የሚል በጣም ቆንጆ ላይኖች ነበሩት እና ጥሩ መስመሮች ነበሩት እና አንዱም እሱ ሊሆን ይችላል። ጥላሁን ደግሞ መልከ መልካም ነው አይደለም? ሲለብስ ያምርበታል፣ ሽቅርቅር ነው፣ ድምፁ አለ፣ እንቅስቃሴው አለ። እነዚህ ነገሮች በእውነት ይሄ ነው እኮ የመድረኩን ሁኔታ ይዘዋል፣ ይጨብጠዋል። ሲወጣ ሲዘፍን ብዙ ነገር አለ። እኔ የሚገርመኝ ምንድን ነው፣ ምናልባትም ለአሁን በአሁኑ ሰዓት በሙዚቃ ሙያ ውስጥ በተለይ በድምፃዊነት የሚሳተፉ ሰዎች በደንብ ከነሱ ምን እንደሚለየው ጥላሁን ያልገባቸው ነገር ምናልባት ያለ ይመስለኛል። እኔ ጥላሁን ዝነኛ የሆነው በ1946-49 አካባቢ አገር ፍቅር ነበረ። ከዛ 1950 ላይ 49 ላይ ክብር ዘበኛ ከገባ በኋላ ወዲያው ነው በጣም ባጭር ጊዜ ውስጥ ነው ዝነኛ የሚሆነው። ነገር ግን ዝና ምንም ዝንብ ያረፈበት ያህል አይመስለውም ጥላሁን። እንደዚህ አይነት ዘመናዊ ዘፈን ባልተለመደበት አገር ያለ ምንም ሞዴል ምናልባት የሱዳን ዘፈኖች እየሰማ ያደገ ሰው ነገር ነው። ለህዝቡ ትንግርት ነው ያሳየው። የህዝቡ ፍቅር ምንም ወደር በቃ የሚገርም ነበር፣ ያብዱለት ነበር። አሁን አባቴ ስለሚነግረኝ ነው እኛ እዚህ ምንድን ነው ልደት አዳራሽ እየገቡ ያዩ ስለነበረ እና ያን ያህል ሰው ውኡ እያለ ያበደ እንትን እያለለት ጥላሁን ዘፍኖ ከወጣ በኋላ ግን ጥላሁን ነው በቃ ኦርዲናሪ ሰው ሆኖ ነው የሚኖረው። እና ከ50 ጀምሮ 60-70-80-90 ድረስ ምንም ያው ነው። እና ይሄ ዝናውን የመሸከም ጫንቃው እብጠት የለበትም። ኮንቲኒስ ነው የሚዘፍነው። የመጨረሻዋ እኮ እኔ በጣም ትመስጠኛለች። አሁን ዛሬ እናሰማታለን እርግጠኛ ነኝ። ለስኳር ህሙማን ብሎ የዘፈናት ስኳርን እሱን በደንብ የሚያዳምጥ ሰው የሙዚቃ ክህሎቱ የጥላሁን ገሰሰ ፍንክች አላለችም። እድሜ ጋር አይገናኝም ከምን ጋር ኢቭን አንዳንድ ጊዜ ዘፈን ጭንቅላት ውስጥ ነው ወያለው ያስብልሃል። እና ያለማቋረጥ 40 ዓመት መድረክ ላይ መቆየቱ ነው እኮ ንጉስ የሚያሰኘው። እና የሆነ 5 ዓመት 6 ዓመት 10 ዓመት ምናምን አይደለም የጥላሁን 40 ዓመት
በጣም በጣም እንትን የሚል ዴዲኬሽን አለው በፍቅር ነው የሚሰራው ለሙያውን እና ለሱ አንድ ጊዜ አንድ ጉልት ተፈራ የሚባል የሙዚቃ ባለሙያ ለሱና ለማህሙድ መዝፈን እንደ አየር እኮ ነው አለ። ለንት አይደለም ማለት ለስራ ለምናን አይደለም ይፈሉ ዘፈንላኝ ሳትላቸው ካልዘፈኑኩ ምን ነው ሰዎች አይደሉም ብሎኛል። ባጭሩ ለሙዚቃ የተፈጠረ ወይስ በሙዚቃ የተፈጠረ? አው በሙዚቃም የተፈጠረ ሰው ነው ባይዘው እቺኛ ጥሩ ጥያቄ ነች። በጣም ልትተነትሩት ይችላል። ሙዚቃ ህይወቴ ምናምን ባለ ዘፈኖች አልወለለም ይሄ ለኔ ህይወቴ ነው እንደዚህ ለጥላው በትክክል ነው ብያስባለሁኝ። ዝርዝሩ ሌላ ጊዜ ነው ማለት ነው። ጉነትን እኮ ነው ምክንያቱም የኩር ዘበኛ ውስጥ የነበሩ በጣም ብዙ በጣም ሙዚቃ ሊቆሽ ነበሩ። ከነሳሌ ደጋጎ ተፈራ ማኑ አሽኬ የሚባል አርጎሶ አቡከራሽኬ እነዚህ በሞላ የነሱን ችሎታ ተረጎመላቸው። ጸጋዬን አባተን የተረጎመው አባተ ሙክሪያ ባይኖር ዶሮ የጸጋይ ቲያትሮች ቲያትር ይሆናሉ ብያል አስብ። ያንን ምት ፍቃዱ ተክለ ማርያምን ስዩም ተፈራን እንትናን የሚያህል ደግሞ ሰው ሲኖር ደግሞ የበለጠ ደግሞ እንትን ይሆናሉ እየበረቱ ይሄዳሉ። ልል የፈለኩት ምንድን ነው የእሱ ተርጉሞላቸዋል። ትክክል ነው። በነገራችን ላይ ኢቨን ኦርኬስትራው እንግዲህ አዲስ ነው ዘመናዊ የመጀመሪያው ኦልሞስት የመጀመሪያው የሚባል ዘመናዊ ኦርኬስትራ ነው። በምን ፍጥነት እነሱ ራሱ ሙዚቃን ማስተር እንዳደረጉ ስታስበው ተገርማ ታባራ። የዛ ጊዜ ሙዚቃዎች ዛሬም ስትሰማቸው ጥሩ ጥራት ያለው እጅ ካገኘህና ከሰማቸው እኔ ብዙ ሙዚቃ አዋቂ አይደለሁኝም ሙዚቃ አዋቂዎቹን ጠይቃቸው በጣም የሚገረሙባቸው ነገሮች አሉ። በጣም በጣም የሚገረሙ ናቸው። እና የሙያውና ሰዎቹ በጣም ተገናኝተው ነበር ብያስባለሁ። ለዛ ይመስለኛል በጣም ጥሩ። ያ ብዙ ምን ስለ ጥላሁን የተወለደበትን የሰራበትን አመት እናልፋለን የተባ ነገር ስላለው የመጨረሻ ጥላሁን ሲሞት ጋሻቢ ሸገር ነው ቀድሞ ይሰማ አይደል? አዎ መቼም ዛሬ ሸገር ያደረገው አንዱ ትልቁ ቁም ነገር ብየምለው የዝክር ወይም ምናምን ሳይሆን ዘካሪያንም ሌሎቹንም ተፈሪ ምቅድም የሰራውን አዳምጫለሁ ከዚህ ቀን ሙሉም እስከ ማታ ድረስ መሰሩትና ፈረንጆቹ ህይወቱን ማክበር የሚሉት ነገር አለ ሴሌብሬቲንግ ሂዝ ላይፍ የሚሉት ነገር እና እኛም ያንን መልመድ አለብን። አዋቂዎቻችን ላይ ገጣሚዎቻችን ላይ የስነ ጥበብ ሰዎቻችን ላይ በማንኛውም በኩል ያሉት በፖለቲካው ሊሆን ይችላል በውትድርናው ሊሆን ይችላል በህክምናው ሊሆን ይችላል ቱ ሴሌብሬት ማክበር ማመስገን ያስፈልጋል። እና አዎ ልክ ነህ። መጀመሪያ ስልክ የደወለው ሰይፉ ፋንታሁን ነው። ሰይፉ ፋንታሁን ማዕዛ ጋር ደውሎ ይነግራታል። ሌሊት ላይ ነው ምናሉ። ሰይፉ ከዚህ ቀደምም አንድ ጊዜ ማይክል ጃክሰን ሲያርፍ እንደ አጋጣሚ አሜሪካን ሀገር ስለነበር ከዛ ደውሎ ነው የነገረን። እና የዚህ አይነት በጣም ቅርበት ነበረው ከዜናና ኢንፎርሜሽን ቶሎ መድረስ አለበት ከሚለው በላይ እዛ ላይ ደግሞ ለሸገር የተለየ ግምት ስላለው በዛ የተነሳ እና እሱ ደውሎ ነው የሚነግራት እና በኋላ ለእኔ ነገረችኝ እና ተነሳል እና ወደ ሬዲዮ ጣቢያ መጣን። እንደምናደርግ መነጋገር ጀመርን መንገድ ጀመርን። ትዝ ይለኛል ለሚያውቁት ሰዎች መንገድ ጀመርኩኝ። ከዛ በኋላ ባህል ሚኒስቴር ያሉ ሰዎች ጋር ደዋወልኩና ነገርኳቸው። በኋላ የዛን ጊዜ ሚኒስቴር ዴታ የነበሩት አቶ ማሙድ አሰበሰቡንና መንግስትም አወቀ። ከዛ በአስቸኳይ ግን አንድ የድንገቴ እንትን ተቋቋመ ኮሚቴ በዛው ላይ እና ሸዊት ነበር እዛ ላይ ተፈሪ ነበረ ተስፋዬ ነበረ ተስፋዬ ማሞ እኔ ነበርኩኝ አንዱ የአየህ ራድም ነበር መሰለኝ። እንደዚህ ሆንና አንድ ኮሚቴ አቋቋምንና የምናደርግ የሚለውን ነገር ከዛ በጣም ቅርብ ለሆኑት ሰዎች ተነገር ናቸው። ለአቶ አብነት በጣም ተባበረንና ድንኳኑን በቃ መንግስትም ካወቀው በኋላ ባለፈ በጎደለ መንግስት ስተት ፊውነራል ቀብሩ ኦፊሻል እንዲሆን አደረግ ነው ማለት ይቻላል እዛን ጊዜ። ስለዚህ የጥላሁንም ያቀባበር ስነ ስርዓት ራሱን የቻለ ትልቅ ነገር ነው። እኔ ስለሞቱ ሳይሆን ቅድም እንዳለው
ስራዎቹን ነው ሰለብሬት የምናደርገው። ያው በስራዎቹ ህያው ስለሆነ በስራዎቹ እናስታውሰዋለን። የራሱን ሀውልት ስላቆመ ጥላሁንን እንዘክራለን እንጂ ያው የሀዘን ጊዜ ነገር ብቻ አይደለም ማለት ነገር ነው። ምክንያቱም ስራዎቹ ነው ደግሞ ይኖርባቸዋል በስራዎቹ አማካኝነት እሱ ነው። እና ቅድም የውልደቱን ነገር አውርቻለሁኝ እና አንድ ነገር ልበል። ጥላሁን ገሰሰ ተብሎ ስም ይወጣለት አንደኛ ዓመቱን ሲያከብር በ1934 ነው። ወሊሶ ከተማ አምጥተው ቀኛዝማች መኮንን መሸሻ የሚባሉ ሰው ናቸው ወደ ያስጠመቁት። እንግዲህ ከዛ አንድ ዓመት ጊዜ ውስጥ ያው የሃይማኖት የእናቱ ሃይማኖት አለ፣ የአባቱ ሃይማኖት አለ። ግን ያ ዘመንና ዛሬ አንድ አልነበሩም። ይሄ ልጅ እኔ ክርስትና ላንሳው ብለው ጠይቀው በቃ ተፈቀደላቸው፣ ሰምሃው ተፈቀደላቸው፣ ቤተሰቡ ፈቀደላቸው። ወሊሶ ወስደው ሲያስጠምቁት ነው ጥላሁን የሚለውን እና እኛ እድሜ ልክ ስንጠራው የምኖረውን ስም ያወጡለት ቀኛዝማች መኮንን መሸሻ ናቸው። ይህንን ለማያዝ ብዬ ነው። ሌላው ነገር እዚህ ላይ ግርማ መጥቀስ የምፈልገው ዛክም የሚያውቅ መሰለኝ የአየራድ የጻፈውና በጥሩ ሁኔታ ተሰርቶ ያለቀው ወደ 14 ወይም 15 የሚሆኑ ዘፈኖች አሉት። የመጨረሻ የሰራቸው አሁን አልወጡም ለህዝብ። በቅርብ ጊዜ እንግዲህ አንዳንድ ሁኔታዎች ከተሟሉ ይወጣሉ ብዬ ጠብቃለሁ። ፕሮዲውሰሮቹ ከቤተሰቦቻቸው ጋር ያለውን ግንኙነት ከጨረሱ በኋላ እሱ እንደ ሀውልት ስላልክ ነው እንደ ሀውልት ይሁንልኝ የሚለው ነገር ነበረው የሚባል ነገር አውቃለሁ። እና እንግዲህ አንድ መንገድ ተፈልጎ ይወጣሉ ብዬ አስባለሁ። በጣም በጣም ለየት ያሉ ግጥሞቹን አይቻቸዋለሁኝ፣ አንድ ሁለቱንም አዳምጫቸዋለሁ። እና ሆፕፉሊ እንግዲህ በቅርብ ጊዜ እንሰማ ይሆናል። ግን በዛን ቀን ለተደረገው ነገር በእውነት የባህል ሚኒስቴርንም በዚህ አጋጣሚ ማመስገን እፈልጋለሁ ለተሰራው ስራ በሞላ። በተለይ ሸዊት ተፈሪ ተስፋዬ እና ሰይፉ ፋንታሁን እነዚህ ሰዎች በዛን ቀን ለነበሩ፣ ምክንያቱም ማክበር ፍቅር የሚገለጽበት መንገድ አንዱ እሱ ነው እና ትዝ ይለኛል የኢትዮጵያ የሚለው ሙዚቃ ሲዘፈን አገሩ የሚያብድ መሰለኝ የነበረው መስቀል አደባባይ የነበረው ሰው ወደ እንትን በቃ ትራንስ ውስጥ ገባ እና ትዝ ይለኛል አስከሬኑን በመኪና ሄድም ተሸክመን ነው የምንወስደው አሉ በአንድ አገት በእግራቸው። ለነገሩ ቢቀጣጠል የነበረው ሰው በአንድ ጊዜ የሚደርስ ይመስለኝ ነበረ ስላሴ፣ ምክንያቱም በጣም ብዙ ሰው ነበር እና ትዝ ይለኛል። አንዳንድ ጊዜ ቅድም እንዳለው ህይወትን ማክበር አንድ ነገር ነው። ከዛ በተረፈ ደግሞ እንዲህ አይነት ነገሮች ቢኖሩበት ጊዜ ለሌላው ምሳሌ ይሆናል ብዬ አስባለሁ። አንድ ነጥብ ልጨምር። በነገራችን ላይ እሱ አሁን ከሞተ በኋላ ሰለብሬት እያደረግነው ነው። ከመኖሩ በፊት ከመሞቱ በፊት በነበሩ ዘመናት ጥላሁንን ብዙ ሰዎች እኔ አሁን እዚህ የአቶ ፈይሳ የቤተሰብ ታሪክ ማስታወሻ ላይ ራሳቸውም ጽፎታል ገና ሳይሞት እሱም ይሞታል እንዴ ብለው ሰዎች ይገረሙ ነበር። እና ሞት መኖሩ የሚቆጫቸው ሰዎች ነበሩ። የድሮ ጽሁፎች ላይ ብዙ አይቻለሁ። ወይኔ ገዳይ ሰውዬም ይሞታል ማለት ነው እያሉ እና ታዝኖለት አልቋል ገና። በቃ አምስት ተኩል ላይ ምን እንጠብቅ? እስቲ በሀገራዊ ዘፈኖች ላይ ትንሽ ለማውራት አስባለሁ። ከአምስት ተኩል እስከ ስድስት አድማጮቻችን ሀገራዊ ዘፈኖችና ጥላሁንን ያካተተ ዝግጅት ዘኪ ያቀርብልናል። እዚህ ስለመጡ ዘካሪያ ማመድና አርቲስት አበበ ባልቻን አመሰግናለሁኝ።